የእርሱ የጥበብ አሻራ ያረፈባቸውን ስራዎች ፈልገን አይተናል፣ ተመልክተናል። ከሳምንት እስከ ሳምንት ልባችን እየተንጠለጠለ በድራማዎቹ ተዝናንተናል፣ ቁም ነገር አግኝተናል። የድራማ የፊልም አዘጋጅ አሸብር ካብታሙ ዛሬ በፍለጋ ዝግጅታችን እንግዳችን ነው። አሸብር ካብታሙ እንግዲህ ከሰሞኑ እሱን በተመለከተ በማህበራዊ ሚዲያዎች ላይ በርካታ ነገሮችን እየሰማን ነበረ። የጤንነት ሁኔታ ጥሩ አይደለም፣ በኢኮኖሚም በጣም ወርዷል፣ ህይወቱ አደጋ ላይ ነው የሚል ነገር እየሰማን ነበረ። ለማንኛውም ያለበትን ሁኔታ አብረን እንመለከታለን። ከዛ በፊት ግን የሙያ አጋሮቹ እርሱን የሚያውቁት ሰዎች ስለ አሸብር ካብታሙ ምን ይላሉ የሚለውን ጉዳይ እየተመለከታችሁ ቆይታ አድርጉ። እኛ በቀጥታ ከዚህ ከኢቢሲ ወደ አሸብር ቤት እንሄዳለን። በያላችሁበት አብራችሁ ነው እንግዲህ ቤት ውስጥ ይሄንን ብቻ ነገርኝ። ይሄ እኮ የዘላለም ስራ አይደለም፣ ግፋ ቢል አንድ አመት ቢቆይ ነው እኮ። አንድ አመት ሙሉ እኔ ከቤቱ ቃ እንደ አንዱ ተቆጥሬ ከርማለሁ ማለት ነው? አቋርጠው እያልሽኝ ነው? 1974 ዓመተ ምህረት አዲስ አበባ ዩኒቨርሲቲ ነው የጀመርነው ትውውቃችን ማለት ነው። ዩኒቨርሲቲ ነው የምንተዋወቀው ዩኒቨርሲቲ ጀምሮ። ከዛ በኋላ ግን በጓደኝነት ረጅም ጊዜ አብረን ቆይተናል። አሸብር ጋር የምንተዋወቀው በትምህርት ቤት ነው። ትምህርት ቤት ቲያትር አብረን ተምረናል። የዛሬ 41 ዓመተ ምህረት እመልሳቸዋለሁ ማለት ነው። ከአሸብር ጋር ትውውቃችን በአዲስ አበባ ዩኒቨርሲቲ ነው። አዲስ አበባ ዩኒቨርሲቲ ገብተን አብረን እንማር ነበረ። ገመና ተከታታይ የቴሌቪዥን ድራማ ሲሰራ በዳይሬክተርነት ያንን ለመስራት ሲሄድ ድራማው ረዥም ስለነበረ ድራማውን በሁለት ዳይሬክተር የመስራት ሀሳብ መጣ። በዛ ምክንያት ነው አሸን የተዋወቅኩት። ትውውቃችን ከ19 ዓመት በላይ ሆኖናል። ከዛን ጊዜ ጀምሮ አብረን ነው ያለ ነው። ለመጀመሪያ ጊዜ በሜጋ የኪነ ጥበብ ማዕከል ተዘጋጅቶ የነበረውን ገመና የተሰኘውን ድራማ እሱም በመስራት ታጭቼ እዛ ላይ ነው አሸን ያገኘሁት። ሰው ጉሮሮውን ደፍኖ ለማደር ምንስ ቢችል ምን አለበት? ሰው በህል ብቻ አይኖርም ሲባል አልሰማሽም? እዲያ ክርክርማ ማን ይችልሻል? የ77 ምርቆች የምንባለው በአጋጣሚ ጥሩ ልጆች የተሰባሰቡበት ነበረ እና በመድረክ ትወና በጽሁፍም ትልልቅ ሰዎች የወጡበት ባች ነው። አሸብር የሀረር ሰው ነው። ያውም የቀላድ አምባ ልጅ ነው፣ የወታደር ልጅ ነው፣ ተጫዋች ነው፣ በጣም ተጫዋች ነው። በዛም ላይ አሸብር አካደሚሽያን ነው። አንዳንድ ልምዶችን ይሰጠኛል። እርግጥ ሁለታችንም ራሳችንን ችለን ነው የምንሰራው፣ ግን አንድ ታሪክ ስለሆነ የምንተርከው መግባባት አለብን። ለምሳሌ መጀመሪያውን አራት ክፍል እኔ ብሰራ የሚቀጥለውን አራት እሱ ነው የሚሰራው። እየተቀባበልን ነው የምንሰራው ማለት ነው። በዚህ ቅብብልሽ ውስጥ መግባባት ይፈልጋል እና በዛ ውስጥ የአሸ አስተዋጽኦ በጣም ትልቅ ነበረ። ለነገሮች በጣም አካብዶ አይደለም የሚነግርህ፣ ቀለል አድርጎ ሲነግርህ ስሜቱ ይገባሃል። እና ካልመጣለት ደግሞ ኖ ብሎ ጮሆ ሊያስቆም ይችላል። ከዛ በኋላ በዚህ መንገድ ነው ብሎ እንደገና አስረድቶ ስትጀምር ደግሞ ሲመጣለት ደግሞ ደስታውን ታየዋለህ። በጣም ለፍቶ ነው የሚሰራ። በጣም ታታሪ ነው፣ አይደክመውም። የዛኔ ደግሞ ገመና ሲሰራ በጣም ብዙ ሰዓት ሲፈጁ ነበር። ሌሊት ሁሉ ቀረጻ ነበራቸው። ቤታቸው ሁሉ ላይ ያድሩ ይችላሉ። ሰው ቤት ላይ ቀረጻ ያደርጉ ነበር እና ለሊት የለሊት ቀረጻዎችን ሁሉ ደስ ብሎት በቃ በፍቅር ታትሮ የሚሰራ ሰው ነው አሸብር። አንድን ተዋናይ ብቁ የሚያደርገው አዘጋጁ ነው የሚያወጣው። በዛ ጊዜ ላይ እያንዳንዱን ሰው የሰራው አሸብር ነበር። ለዛም ነው የተጨበጨበለት ተከታታይ ድራማ የሆነው። በጣም ትልቅ ስራ፣ ተወዳጅ ስራ፣ ብዙ ሀገርን ያነቃነቀ ስራ ነበረ ገመና። ፈርቀዳጁ ነው
ከዛ በኋላ ነው ሰው ለሰው እንደመጡ በገማ ተከቶ እንደገና ሰው ለሰው እንደዚሁ ትልቅ ሰሪ ሰሩ። ግን ያንን ፈሬ ቀደደው አሸገር ካፕታሙ አንዱ ሰው ነው። ከገመና በፊት ሙከራው ቢኖርም በዛ ነው ያለ ርዝመት ድራማ አልነበረም። ረጅም የሚሄድ ፍላጎት ነበረ ድራማ ውስጥ እና እዛ ውስጥ ለምሳሌ ትልልቅ ተዋንያን ቲያትር ቤት ያሉ ወይንም ከስክሪን ብዙ የራቁ ሰዎችን እነሱን አግኝቶ ማምጣት ከነዛ ውስጥ በመምረጥ ያሽ አስተዋጽኦ በደም የሚታይ ነበረ። አጫጭር ስራዎች እዚህ ለዛሬ ለምናምን የሚባልና ሰርቶ ለማደር እቺ ከተፋ ምናምን የሚባል ነገር አያቅም። ተከታታይ ድራማዎች ላይ ምናልባት የሱን ያህል እስካሁን ድረስ ረጅም ጊዜ ያዘጋጀ መኖሩን እጠራጠራለሁና በዛ በኩል በጣም ጠንካራ ጎን አለው። ፈጣን ነው። አሸበር የሆነ ነገር ተቀብሎ ኢሚዲየትሊ ያነባዋል፣ ኢሚዲየትሊ ስዕሉን ያገኛል። ከዛ ቀጥታ ወደ ስራ ነው የሚገባው እና ወደ ስራ ሲገባ ጊዜ አይፈጅም። በቲቪ ድራማ በኩል ወደ ሁለት ትላልቅ ስራዎች ሰርቷል። ምን ሆነሽ ነው ይድዬ? በዚህ ሰዓት ብቻሽን? እንቅልፍም ቢያለኝ ባክሽ። ቲቪ ያየው ብቆይ ይሻላል ብዬ ነበር ወደዚህ የመጣሁት፣ ግን መክፈቱ ረስቼ ተጎልቼልሻለሁ። የማስተዋል ነገር ነው እየረበሸሽ ያለው አይደል? እንዴት ነው የማይረብሸኝማ? ቲያትር ነው የተማረው፣ ግን የካሜራ እውቀትም ያለው ሰው ነበረ። በዛ ኤክስፒሪየንስ ውስጥ ነው ያገኘሁት በደንብ። በካሜራ ደግሞ መተረክ የሚችል ሪያክሽኑ ምን ሊሆን እንደሚችል የሚገምታቸው ነገሮች አሉ እና ቴሌቪዥን በመሆኑ ምክንያት ማስ ሚዲያ በመሆኑ ምክንያት የሚቆጥባቸው ነገሮች፣ የሚጠነቀቃቸው ነገሮች እነሱን ኤክስፒሪየንሶች ካሼ ወስጃለሁ ብዬ መናገር እችላለሁ። ገበና በሚታይበት ጊዜ ፒያሳ ላይ አብረን እንሄዳለን። ስንሄድ ሰው እንዴት ነው አንተ የመሰረት አባት ምን ትስ ምናም፣ እሱን ማንም ሰው ኖቲስ አያደርገው። ማንም ሰው ይሄ አንደኛ ሚዲያዎች ላይ ያለው ድሮ እግር ኳስ ክለቦች ተጫዋቾች ነበሩ አላርን እንትን ይሆንስ በቃ ሙልጌታ ከበደ ምናምን ገብረ ለዚህ አሁን ኮች ነው አቴንሽን ምናምን ይደረገው እና ኖቲስ ታደርገዋል። አሁን ኪነጥበብ ላይ ግን አክተሮች ናቸው። ይሄ ምክንያቱም እንትና የሚዲያው ፎከሱ ነው። የሚዲያ ስራዎች አንግላቸው ወደ ተዋናዮች እንደ ኢንተርቪው የሚደረጉት ምናምን ያደረጉት ዳይሬክተሮች ሮላቸው ጠፍቷል። ሰው ላልሰራውም ነገር ይጮሃል፣ ግን ስራ ቢጮህ ይሻላል። ባህሪን ስታይ በጣም ተጫዋች ነው። ለሚዲያ የሚመች ባህሪ ነው ያለው፣ አይናፋርም አይደለም። ነገር ግን ያም ሆኖ እንጃ ብዙም የሚመቸው ነገር አይደለም መድረክ ላይ ወጥቶ ራሱ ማሳየት። በባህላችን ራስን ወደፊት ማምጣት ነውር ነው። አሁን በዘመኑ ራስን መሸጥ ይባላል እንዲያውም፣ እና ራስን ካልሸጥክ ማንም አያውቅም ይባላል። አሁን ለእኛ በእኛ ዘመን ላሉ ሰዎች ግን ራስን መሸጥ ነውር ነው። ምክንያቱም ራስን አትሸጥም፣ ስራህን ነው የምትሰራው። ስራህ ነው ለአንተ ሊናገርልህ የሚገባው። ስለዚህ ትንሽ እንግዲህ ቀደም ያልነው ሰዎች ስለ ራሳችን አውሩ ስንባል አይመችን እና ይሄ ትህትና ሞደስቲ እኔ ጥሩ ነገር ነው ላለሁ። አንዳንዴ ያው አስቸግራል እንጂ አንዳንዴ ችግር ሲያጋጥመን ማንም አያውቅም። በችሎታችን መሰረት ስራ አናገኝም፣ ምክንያቱም ራሳችንን ስለምንደብቅ እና ይሄ ከባህላችን ጋር የተያያዘ ነው። ምናልባት በዘመኑ ችግር አምጥቶ ሊሆን ይችላል። ግን ዳይሬክተር ምንጊዜም ከካሜራ ኋላ ነው እና ስራው ነው እንጂ እሱ አይታይም። እንዲያርግልኝ እንዲሁን እንዲፈልጋለሁ እንዲያሰራኝ የማለት አይነት እንትን የለውም በባህሪው። ያን ባለማድረጉ ብቻ እያየ ነው የአገር ሀብት በዚህ ልክ ሊሆን አይገባም እላለሁ። ለራሱ ያልኖረ ሰው ማለት ትችላለህ። ህይወቱን በሙሉ ለክነ ጥበብ ሰጥቷል። በሙያ ላይ ብቻ ተኩረ ስትኖር ሳታውቅበት ህይወትህ ላይ እንደዛ ያለ ነገር መፈጠሩ እጅግ የሚያሳዝን ነገር ነው በእውነቱ። ከኛ የበለጠ መታወቅ የነበረበት አሸብር ነው። እነዚህ ሰዎች እኮ እነዚህ ባለሙያዎች እስከዛሬ ለሰሩበት ስራ ትክክለኛውን ክፍያ፣ ትክክለኛውን ህጋዊ የፈጠራ መብት ጠብቀንላቸው ቢሆን ዛሬ ሌላ ሰው የሚያግዙ ሰዎች ይሆኑ ነበር እና
እነዚህን ሰዎች ስንቦጠቡጣቸውን ቆይና መጨረሻ ላይ እንደዚህ አይነት ሰቾሽን ውስጥ እንወድቃለን። ብዙ ሰዎች ይሸለማሉ። ዛሬ አንድ የሽልማት አዘጋጅ የተደበቀን ባለሙያ ፈልፍሎ አውጥቶ ቢሸልም ነው ዋጋ ያለው። ከመለከት ከገመና እየተቀባበለ የደስ ችሎት እነዚህ ውስጥ ሁሉ ፐርፎርም ያረጋ ምናልባት በቲቪ ድራማ ፕሮፋይል ትልቁ ፕሮፋይል ሊሆን ይችላል። ያሽ ገብ ሸልመ ነው ፈልገ ነው አናቀም በገንዘብ ደጉመ ነው አናቀም እና በቃ አንድ አንዴ ገፍተ ወጣ አደባባይ እስክትናገር ነው የሚጠበቀው። እንደዚህ ሻይ የሆነ ሰው ግን ተፈልጎ መከበር አለበት። ሰዎች አሁን ነው መልኩን እንኳን ያወቁት አሁን በዚህ በተቸገረበት ሰዓት ነው እና በጎ ነገር የሰው ፍቅር እንዳተረፈው አውቋል። ይህን ያህል ባለሙያ ሆነ ልጆቼን ሚስቴን የት ላይ ቦታ ላስቀምጥ ምን ልክፈል በወሩ በጣም ከባድ ነው። ምን ልብላ ምን ልጠጣ በምን ልታከም አሳዛኝ ነገር ነው። እኔ ጋር መጥቶ አጥሮ ነበረ ታሞ መጥቶ አጥሮ ነበረና ቁጭ ብዬ ነው ያደርኩት። ምክንያቱም ይቃዣል፣ ያወራል፣ የተለያዩ ነገሮችንም ይናገራል። 6-7 ቦታ ጓደኞች ጋር ደወልኩላቸው። እነሱም ይጸልዩልኝ ነበር በህይወት እንደውም አድሮ ወደ ቤቱ እንዲገባና የዛን አይነት ስሜት ነበር። በቅርብ እንግዲህ በሳምንት አካባቢና ጥሩ አይደለም፣ በጥሩ ይዞታ ላይ አይደለም። እውነቱን ለመናገር መቆየት የሚችል ሰው ብዙ ኮንትሪቢዩት ማድረግ የሚችል ሰው ብዙ ዳይሬክተሮች ማውጣት የሚችል ሰው በዚህ በችግር በበሽታ ምክንያት እንደዚህ ኮላፕስ ማድረግ የለበትም። የኪነ ጥበብ ባለሙያዎችም ሆነ የሚዲያ ሰዎች እየተረባረቡልህ ነውና ይደርሱልሃል። አይዞ ከችግር ትወጣለህ፣ አይዞ በርታ፣ ጠንክር፣ በጸሎትም አለን ከጎንህ ነን። በግልም ይሁን በመስሪያ ቤት ምን ችለውን ሁሉ እናረጋለን። አሹ ተሽሎህ ደና ሆነህ ወደ ስራ የምትመለስበትና አብረን የምንሰራበትን ጊዜ ናፍቃለሁ። እግዚአብሔር ይማርህ። አይዞ ተመልሰህ ወደ ስራ እንደምትገባ አምናለሁ። እግዚአብሔር ደግሞ ለመልካም ሰዎች ይደርሳልና እግዚአብሔር ይድረስልህ። በደንብ የልፋትን የምታገኝበት ጊዜ እንዲመጣ ተስፋ አደርጋለሁ። የተሻለ ቀን ይመጣል። አይዞኝ። የበለጠ ደግሞ ሌሎች ስራዎችን አመቀ ያስቆ ቤተ ያኖርቆ ይኖራል። እነዚህን አያለው ብዬ ተስፋ አደርጋለሁ። እሺ ተመልካቾቻችን፣ ቀደም ሲል ፕሮግራም እየተመለከታችሁ ቆይታችኋል። ያሸብር ካፕታሙ የሙያ አጋሮች እሱ ያበቃቸው ከያኔዎች አርቲስቶች ስላሸብር አጠቃላይ ነገር የሥራ ጉዳይ ተያይዞም ደግሞ የግል ባህሪውም ጋር ተያይዞ ስለሱ የመሰከሩትን ስሰሙ ቆይታችኋል። አሁን በተረጋገርነው መሰረት አሸብር ካፕታሙ ቤት ደርሰናል። ግዳም ይዤ ነው የመጣሁት። አብሮኝ ጠጋበል። ስለዚህ አሸብርን ጠይቀዋለን ያለውን ነገር ምን መለከት ነው የሚሆነው። እንኳን ደህና መጣ። ማን ነህ? ምንድን ነህ? እናወራለን በኋላ ላይ ተመልካቾቻችን ነግራቸዋለን። ወደ ውስጥ እንግባ። አሁን እሱ ጋር ተነስተን እንደምን አለሽ? ሰላም ነው? እንዴት ነሽ? እሺ ተነስተን። አሸብር እንደምን አለ? ሰላም ነው? እሺ አሸ እንዴት አለ? ደህና ነኝ እግዚአብሔር ይመስገን። በቅድሚያ ፈጣሪ ምህረቱን እንዲልክልህ ወደምትወደው ሙያ እንድትመለስ ከልብ እመኛለሁ። አሜን። አሸብር አሁን ምንድን ነው ያመመህ? ከመቼ ጀምሮስ ነው ጤናህ ላይ እንደዚህ አይነት ችግር የገጠመ? ጭራሽ ብሶም አልጋ ላይ ነው እንግዲህ ሆነህ ያገኘውና መንቀሳቀስም እንዳቃተም ጭምር ነው የሰማሁትና ምንድን ነው የሆንከው አሸብር? 10 ቀን በፊት ግሬን ሸመቀቀኝ። ከዛ በኋላ ቋንጃዬ ይግራው በተለይ
መራመድ አይችልም። ዲያግኖስ ተደርጊያለሁ። ውጤቱ ገና ሰኞ አሁን የሚቀጥለው ሰኞ ነው እንትን የሚያደርገው። አሼ በጣም ብዙ ስራዎች ነው የሰራኸው። በስም ነው የምትታወቀው፣ ግን ወደፊት መታ አታውቅም። ገሌ ነኝ ማለት አልወድም። ይህን ጥያቄ የጠየከኝ ህዝብ ፊት ቢሆን እየተንቀጠቀጥኩ ነበር ማውራ አልችልም። ጉማ ዋርድ ላይ አይተህ ከሆነ የቤስት ዳይሬክተር ሸላሚ ነበርኩ። አልቻልኩም፣ በቃ ደነገጥክ። አዎ። ምን ያስፈራሃል ግን? እሺ አሁን አንተ የሀረር ሰው ነህ፣ ብዙ አርቲስቶች፣ ብዙ ሰው ያወጣ ሰው፣ እንዴት ትፈራለህ መድረክ? በቃ ይሄ እንትን መስራትና የመታየት ሁለቱ ስራዬ ይጩህ ነው። አንተ ስራዬ ይናገር። እኔ ነኝ የሰራሁት ማለት። ለስራ ያለን ፍቅር እስኪ ንገረኝ። ምን ጥያቄ ያለው ከሱ ሌላ ምን አለኝ? ይህ ህልሜ አሰበ ተፈሪ እያለሁ የነበረ ህልም ነው። 78 የነበረ ህልም ነው። እኔ 76 ላይ አሰበ ተፈሪ ጨለማ በነበረበት ሰዓት ካሜራማን አሰልጥኜ የኤችአይቪ ፊልም የሲኦል ትኬት የሚል የራሴ ድርሰት የራሴ ዝግጅት ራሴ ያሰለጠንኳቸው ልጆች የተወኑበትን ስራ ሰርቻለሁ። በጣም ብዙ አርቲስቶችን አውጥተሃል፣ የተጨበጨበላቸው እስካሁን ድረስም እንጀራቸው በዚሁ በጥበብ ዘርፍ ሆኖ በፋይናንሻልም አድገዋል ብዙዎቹ። አንተን እያየሁ ነበር። አሁን ያለህበትን ቤት እያየሁ ነው። ተከራይተ ነው የምትኖረው እዚህ ቤት። ያለህበት ኢኮኖሚ ከሰራው አንጻር ተመጣጣኝ ሆኖ አላገኘሁትም እኔ። ይህ ለምን ሆነ? ለማቴሪያል ያለህ አስተሳሰብ ይወስነዋል። ቤትና መኪና ነው የኔ ህልም ካልክ ዩካን ትችላለህ። ማለት በሰው ጭንቅላትም ላይ ተረማምደህ የሰውን ጭንቅላት አድምተህም ቢሆን ገንዘብ ማግኘት ትችላለህ። እኔ ህልሜ እያልኩህ ነው። ህልሜ ስራው ነው፣ ግን ተሸውጃለሁ። የሰራሁት ስራ ሊያስገኝ የሚገባውን ያህል ገንዘብ አላስገኘውም። አንድ ታሪክ ልንገርህ። ገመናን የሚያክል ድራማ በ1600 ብር እኔ የሰራሁት ብልህ ታምነኛለህ? በ1600 ብር በሳምንት አይደለም፣ በወር በወር ደመወዝተኝነት ገመና 2 ዓመት ታይቶ ሲያልቅ እኔ 10 ሳንቲም የለኝም። እና እንደዚህ እንደዚህ አይነት ነገሮች እንትን ያደርጋሉ። እና ቤት የለኝም እንደምታየው ነው። ዶክተር ሂሩት ያው የጻፈችልኝ ደብዳቤ አለ። አዝና ኦልሞስት እምባዋ እየመጣ 34 ዓመት ሰርተህ እስካሁን ቤት አላገኘህም፣ የሰራሁትን ስራዎች በሙሉ አውቃ ማለት ነው አላገኘህም ብላኝ በ10 ደቂቃ ውስጥ ጻፈችልኝ። ለኪራይ ቤቶች፣ ለአዲስ አበባ ቤቶች፣ ለከንቲባ ጽህፈት ቤት፣ ሶስቱም ግን መልስ አልሰጡኝ። እስከ ዛሬ 3 ዓመቱ እኔ ሌላ ነገር ይቅርብኝ፣ እንዳው የጭቃ ቤት እንኳን ባገኝ እና ይህን የሚያስተባብርልኝ አካል እንኳን ባገኝ ለእኔ በቂ ነው፣ ከበቂ በላይ ነው። የምትደሰትበት እንኳንም አደረግኩት፣ እንኳንም ሆነ፣ እንኳንም ይህንን ነገር አደረግኩት፣ እንኳንም ለጥበብ ይህን ያህል መስዋዕትነት ከፈልኩ የምትለው ነገር ካለ፣ ልክ እንደዛው ደግሞ በጣም የምትቆጭበት ጊዜ ካለ ሁለቱም እንደው ብትነግረኝ። ሁለቱም እኩል ናቸው። ሁለቱም የጠየከኝ ጥያቄዎች እኩል ናቸው። ሁለቱም የምደሰትበትም የምቆጭበትም አርት ነው። ለጥበብ ከፍያለሁ ብዙ። ይሄ የምደሰትበት ነው።
ለከፈልኩት ነገር ምንም ነገር አለማግኘቴ ደግሞ የመጨረሻ የሚጸጸተኝና የሚቆጨኝ ነገር ነው። አንድ ቀን ይሆናል ይያልኩ ነው ተንማርከ የነበረውና አሁን እንደዚህ ጤና የታወቁ የተወሰኑ ሰዎች የተወሰነ ነገር እያደረጉልኝ ነው ጤናዬን ለመመለስ። እነ ተፈራ ወርቁ እያደረጉት ያለው ነገር ትልቅ ነው። ሌላውን ነገር አይደለም። መንግስት ግን እንደ መንግስት ቢያንስ ሰው ጎዳና መውጣት የለበትም። አዘይ እንደው ዘዴ እኮ የኔ እጣ ይሄ ነው። ምንም ወይ መቄዶንያ ነው ወይ ጎዳና ነው አይደለም። የሰው ልጅ በህይወት ያለ መውደቅ መነሳት ያለ ነው። በአንድ ወቅት ላይ አንተ ስምህ ከፍ ያለ ነው፣ አሁንም ስምህ ከፍ ያለ ነው። ደግሞ በኢኮኖሚ እንዳልከው አሁን ላይ ያለበት ሁኔታ ከከፈልከው መስዋዕትነት ከደከምከው ጋር የሚነጻጸር አይደለም። ይሄ ደግሞ ያው ይስተካከላል። ከፈጣሪ ጋር የሚወዱ በጣም ብዙ ሰዎች አሉ። በጣም ብዙ የሚወዱ የሚያደንቁ የሙያ አጋሮች፣ አድናቂዎች ይህን ፕሮግራም በየቤታቸው የሚከታተሉ ብዙዎች አሉና የበኩላቸውን ማድረግ እንደሚችሉ ይታወቃል። ስለዚህ ይህንንም እንደሚያደርጉ እርግጠኛ ነኝ። አፍንጮ በር አካባቢ ነው ያለኸው፣ ተከራይተ ነው። በጣም ትንሽ የቤት ነች። ይሄ ለአንተ አይገባም ነበረ። ስለዚህ ከዚህ በላይ የተሻለ ቤት አግኝተህ ወደ ቀደመው ስራ በጣም የምንደመምባቸው በጣም የምንማርባቸው ስራዎች ይዘህ እንደምትመጣ እናስባለን። እኛ ግን እንደ ኢቢሲ ማድረግ የምንችለውን ነገር በፍጥነት አሁን በዚህ ባለችን አጭር የቀረጻ ጊዜ ውስጥ ማድረግ የምንችለውን ነገር ለማድረግ ሞክረናል። እንግዳ አብረውኝ መጥተዋል። እንግዳችን ራሳቸውን አስተዋውቀው ምን ሊደረግልህ እንደታሰበ እርሳቸው እንዲናገሩ እናደርጋለን ማለት ነው። ፈጣሪ ሙሉ ጤናህን እንዲመልስልህ እመኛለሁ። እኔ ሱሌማን አሊ እባላለሁ። የመጣሁት ከአሚን አጠቃላይ ሆስፒታል ነው። የሆስፒታሉ ምክትል ስራ አስፈጻሚ ነኝ። ይህንን ሀሳብ ከኢቢሲ እንደመጣልን የሆስፒታሉ መስራችና ባለቤት የሆኑት ዶክተር መሐመድ ሽኩር አሸብር ካፕታሙን ለሀገር ለጥበብ የከፈለውን መስዋዕትነት እናቃለን እናደንቃለን። ግን ደግሞ በሕክምና ዘርፉ እኛ የእሱን ጤና ለመመለስ ለዚች ሀገር የሚጠበቅበትን አስተዋጽኦ ለማበርከት የሚያስችለውን ሁሉ ጥረት እናደርጋለን በማለት በሕክምናው የሚቻለን የሚጠበቅብን ማህበራዊ ኃላፊነት ለመወጣት አንተን የህክምና አገልግሎት ለመስጠት ፍቃደኝነታችን በዚህ አጋጣሚ ለመግለጽ ነውና የመጣሁት። ፈጣሪ እድሜህን ጤናህን እንዲመልስልህ ምኞቴ ነው። አመሰግናለሁ። አሜን። ጠቅላላ ሆስፒታልን እጅግ አድርጌ በጣም አመሰግናለሁ። አላህ ይስጥልኝ። ትልቅ ስጦታ ነው የሰጣችሁኝ። እንደ ስጦታ ነው የምቆጥረው ነው። ስለዚህ እሱ ይባርካችሁ፣ ስራችሁን የተቃና ያርግላችሁ። ጤንነት እንዲመለስ ከልብ እንመኛለን። ደግሞ እርግጠኞችም ነው የምታስበው የምታልመው ሁሉ የሚሳካበት ደግሞ ጥሩ ዘመን ከፊት እንዲጠብቅህ ከልብ እመኛለሁ አሸብር። የሙያ ባልደረቦች ደግሞ ሰብሰብ ብለው ውጭ ላይ ናቸው። ይህን ቃለ ምልልስ እያደረግን ስለሆነ ላለመረበሽ አልገቡም። ስለዚህ አሁን እንፍቀድላቸው፣ ይግቡ፣ እንቀላቀልና ደግሞ እስቲ እነሱ ይዘውት የመጡትን
ፍቅር እንጋራለን ማለት ነው። አሸብር አመሰግናለሁ። ስራ የሰኘውን በድርጅታችን ፕሮዲዩስ የተደረገውን ቲያትር ያንድ ቀን ገቢውን ለምንድን ነው ለባለሙያው የማናደርገው የሚል ሀሳብ መጣ። ይህን ሀሳብ ምክንያቱ ማድረግ ደግሞ ከድራሲና አዘጋጅ ጌትነት እንየው ጋር ተነጋገርን። ከተዋናዮች ጋር በጋራ በመሆን ያንድ ቀን ትርኢቱን ገቢ ለማድረግ ሞክረናል። በሌሎች ባለሙያዎች እገዛ ያገኘነውን ገንዘብ ለመስጠት ነው ዛሬ በብነዋ ቤቱ የተገኘ ነው። እግዚአብሔር ማለት ዛብር ጨርሶ ምሮ ወደምትወደው ሙያ እንዲመለስ መልካም ምኞታችን። ይሄን ብር ኮንትሪቢዩት ያደረጉት ያንዳንዳቸው ሰዎች ለኔ ያላቸውን ክብርና እኔ ከፈልኩት መስዋዕትነት ግንዛቤ ውስጥ የከተቱ ሰዎች ናቸው። ስለዚህ ለሁሉም ሁሉንም አመሰግናለሁ።